ያስደነቀኝን የስዕል አምልኮ በኢትዮጵያ ያው የተለመደ ነገር ነው። ሰው እግዚአብሔርን ማምለክ ትቶ በራሱ የሰራውን ማምለክ ሲጀምር ያልሆነ ነገር ተደረገ፣ ያልተደረገ ነገር ተደረገ፣ ያልሆነ ነገር ሆነ እያለ መናገሩ መስበኩ አይቀርምና ኢትዮጵያውያን የስዕል አምልኮ ልምምድ እንዴት እንደሆነ ለማጉላትና ለማሳየት ከኢትዮጵያ እስከ ኢየሩሳሌም ድረስ ሂዶ እንዴት እንደሚሰበክ አንድ ከተአምረ ማርያም መጽሐፍ ላንብብላችሁ። ታምሪሃ ለእግዝእትነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ጸሎታው በረከታ ያሉ ምስሌነ ለዓለመ ዓለም አሜን። ኃይል ወተአምር ዘገብረት እግዝእትነ ማርያም በኢየሩሳሌም ቅድስት ሀገሩ ለንጉስ አብይ ወሃሎ ስዕለ ዚያ ለእግዝእትነ በውስተ ምስጋዶሙ ለሰባ ሮም ወኩሎሙ ሰባ ግብፅ ዋፍርንች ወእስክንድርያ ወሶርያ ወገላትያ ይበው ሀብኢቲ ስዕል እንዘ ኢይፈትው አሳይነ እምገሪሆሙ አሳይነ እምእገሪሆሙ ወንዘ ይቀልኡ ግልባቤ ርእሶሙ ወለእሉንቱ ዝሁራን ርእዎሙ ሰባ ኢትዮጵያን ዘይበው ወይወፁ ሀብኢቲ ስዕል እንዘ ስኡናን እገሪሆሙ ወግርቡባን አርስቲሆሙ ገብሩ ልማደ እኩየ በአምሳለ ግብፅ ወበው ባሳእን ሀበኢቲ ስዕል ወበይንተ ዝንቱ ነገር ሀዘነ ልባ ለእግዝእትነ ማርያም ወተናገረቶም ውስተ ስዕላ ገሃደ ለነጋዳያነ ኢትዮጵያ ወትቤሎም በእፎኑ አስረጽክሙ ምግባረ እኩየ ወመሪረ ትምህርተ ከመልማዶሙ ለሰባ ግብፅ ተንስተስኢነክሙ አሳእነ ዘትበው አበስዕልየ እንዘአነ እብረክሙ አስራተ ኪዳንየ ወመክፈልተ ርስቴየ ዘውሃበኒ ወልድየ ኬያክሙ እንዘይብል ናሁ ወሃብኩኪ ሰባ ኢትዮጵያ ይግበሩ ተስካረኪ ወይኩኑ ለኪ ደቂቀ ወአግብርተ ወዘንተ ብሂላ ገጸጽቶሙ እምቃለ ስዕላ ለሰባ ኢትዮጵያ ወምኢቲ ዕለት ሀደጉ ግእዞሙ ለሰባ ግብፅ ውኢወው ሀብኢቲ ስዕል ባሳእን ዘበእግረ ትዕቢት ወሃለወት ይእቲ ስዕል በኢየሩሳሌም ውስተ መካነ ምስጋዶሙ ለሰባ ሮም ዋልዎ ዘቧም ኢቲ ስዕለት ባሳእን እመሂ እምሰብአ ግብፅ ወሮም ወእስክንድርያ ሀባሃሎ ስዕለ እግዝእትነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ጸሎታው በረከታ ያሉ ምስሌን ለዓለመ ዓለም ይላል። አማርኛውን ሳነበው ልመኗ ክብሯ በእኛ ለዘላለም በእውነት ይደርብና አምላክን ይውለለች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የአብይ ንጉስ ሀገር በምትሆን ከከበረች ኢየሩሳሌም እመቤታችን ያደረገችው ተአምር ምስጢር ይህ ነው። የሮም ሰዎች፣ የግብፅ ሰዎች ሁሉ፣ የአፍርንጅም፣ የእስክንድሪያም፣ የሶሪያም፣ የገላትያም ሰዎች በሚሰግዱበት ውስጥ የእመቤታችን ስዕል ነበረችና የራሳቸውን ክንብናብ ሳይገልጡና ጫማቸውን ከእግራቸው ሳያወልቁ ወደዚች ስዕል ይገቡ ነበር። የኢትዮጵያ ሰዎችም እነዚህን ትዕቢተኞችን ራሳቸውን ተከናንበው እግራቸውን ተጫምተው ወደዚህ ስዕል ሲገቡና ሲወጡ አይተው እንደ ግብፃውያን ክፉን ልማድ አደረጉ። ወደዚችም ስዕል ጫማ አድርገው ገቡ። ስለዚህ ነገር የእመቤታችን ልቦናዋ አዘነ። ከኢትዮጵያም ለሄዱ ሰዎች በስዕሏ ላይ አድራ ተገልጻ ተናገረቻቸው። እኔ የቃል ኪዳኔ አስራትና የኢትዮጵያ ሰዎች መታሰቢያሽን ዝክርሽን ያደርጉ ዘንድ ተገዦች ልጆች ሊሆኑሽ እነሆ ሰጠሁሽ ብሎ ልጅ እናንተን የሰጠኝ የርስቴ ጉልት ስላችሁ እናንተ ግብፅ እንደ ግብፅ ሰዎች ልማድ ወደ እኔ ስዕል ጫማ ተጫምታችሁ የምትገቡ መራራ ትምህርትና ክፉ ምግባር እንደምን አበቀላችሁ አለቻቸው። ይህን ብላ የኢትዮጵያን ሰዎች ከስዕሏ በወጣ ቃል ገሰጸቻቸው። ከዚያን ቀን ወዲህ የግብፅን ሰዎች ልማድ ትተው በትዕቢት አካሄድ በጫማ ወደ ስዕል አልገቡም። የሮም ሰዎችን በሚሰግዱበት ቦታ በኢየሩሳሌም ያች ስዕል ትኖራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስዕል ወዳለችበት ቦታ ከእስክንድሪያና ከሮም ከግብፅ ሰዎች ቢሆን ከዚያች ቀን ወዲህ በጫማ ሆኖ የገባ የለም። ልመኗ ክብሯ በእኛ ለዘላለም በእውነት ይደርብን ይቆይልን። የሰማነውን በልቦናችን ያሳድርብን አሜን። አቡነ ዘበሰማያት ይላል ሰውየው። በዚህ ላይ እንግዲህ እንደምትመለከቱት የስዕል አምልኮ ልምምድ የኢትዮጵያውያን ብቻ እንደሆነ ዘተአምረ ማርያም ይነግረናል። ሌሎቹ
ኢየሩሳሌም ሁሉም የሮምም የግብጽም የገላትያም የአፈርንጅ የተባሉትም ፈረንጆችም ሁሉ እዛ ገብተው ይሰግዱ ነበር። ስዕሏ በዛ ትኖራለች። አንድም ቀን ግን ስዕሏ ለሌሎቹ ተናግራ አታውቅም ይላል ሰዓሊው ማለት ነው። ግን ኢትዮጵያውያን ጫማቸውን አድርገው ሲገቡ ለምን አድርጋችሁ ገባችሁ ብላ ስዕሏ እንደተቆጣች አድርጎ ኢትዮጵያውያን ለስዕል ያላቸውን ፍላጎት የሚያሳይ ክፍል ነው እና በጣም የሚገርም ነገር ነው። ለምን ስዕሊቱ ፈረንጆችን አልተናገረችም? ለምን የሮም ሰዎችን አልተናገረችም? ለምን የግብጽ ሰዎችን አልተናገረችም? በጣም የሚገርመው ነገር ኢትዮጵያውያንን ብቻ ለምን ተናገረች ሲባል ኢትዮጵያውያን የስዕል ፍቅር አላቸው ማለት ነው። ስዕልን ያመልካሉ። ስለዚህ የሚያሳየው እሱ ነው። ሌሎቹ እዛ ሲሰግዱ እየኖሩ ከነጫማቸው ገብተው ሲሰግዱ እየኖሩ ሳትናገራቸው ዝም ብላ ቆይታ ኢትዮጵያውያንን ተናገረቻቸው ማለት ምን ማለት ነው? ልብ በሉ። እንዲህ አይነት ተረት ተረት በጌታ በኢየሱስ ክርስቶስም ይነቀል። እግዚአብሔር ይባርካችሁ። የምትሰሙኝ የስዕል አምልኮ የምታመልኩ ሰዎችም ነጻ ውጡ፣ ተባረኩ።